አንደኛ ታማኝ ግብር ከፋዎች አሉ። ታማኝ ግብር ከፋዎቻችንን እነኚህን በማበረታታት አሁን ሽልማት በመስጠት እውቅና በመስጠት እናበረታታቸዋለን። በተለይ ዘንድሮ ላይ የሸለምናቸው 75ቱ ታማኝ ግብር ከፋዎቻችን ፕሪቪሌጅ ሁሉ እንዲያገኙ፣ በባንክ ቅድሚያ ብድር እንዲያገኙ፣ የመሬት ጥያቄ ሲያቀርቡ ቅድሚያ እንዲያገኙ፣ የውጭ ንግድ ላይ ከግምሩክ ጋር በተለያየ ነገር ላይ ቅድሚያ እንዲያገኙ የማድረግ ማለት ነው። ይሄ ሌላውን ለማስተማሪያ መንገዳችን ነው ማለት ነው። ሁለተኛው ምንድነው? ድጋፍ የሚፈልጉ ለምሳሌ አክል የግንዛቤ ጥረት ያለባቸው ድጋፍ የሚፈልጉትን የመደገፍ ስራዎች ነው የተሰሩት። ሶስተኛው ደግሞ ክትትልና ቁጥጥር የሚያስፈልጋቸው ናቸው። ክትትልና ቁጥጥር የሚያስፈልጋቸው እነኚህን ጥራት በማድረግ ኦፕሬሽን በመስራት በርካታ ግብር ከፋዎች ላይ የህግ ተጠያቂነትን ያመጣንበት አለ። ህግ ማስከበር አንጻር የተለያዩ ለምሳሌ ማለት ከማስተማር ጀምሮ የተለያዩ ስራዎች እየተሰሩ የቆየበት አግባብ ነው ያለው። እንዲሁም ደግሞ በተለያዩ በተዋረድ በየቅርንጫፍ ጽህፈት ቤቱ፣ በየክልል፣ በየከተማ አስተዳደሩ ያሉ ለህግ ተገዢ ያልሆኑ ግብር ከፋዮችን ለይቶ የመቅጣት እንዲሁም ደግሞ የተለያዩ ህግ ማስከበር ስራ ላይ በኮንትሮባንድም ያው በጉምሩክ ኮሚሽን በኩልም በኮንትሮባንድ የተሰማሩ ግብር ከፋዮችን ለይቶ ለህግ የቀረበበት አግባብ አለ። እንዲሁም ደግሞ በየተዋረድ በየቅርንጫፍ ጽህፈት ቤቱ በሚሰጡ አገልግሎቶች የህግ ማስከበር ስራዎች አጠቃላይ በሚሰጡ አገልግሎቶች ለምሳሌ ያህል የኦዲት ስራዎችን በማጠናከር አጠቃላይ ኦዲት በማድረግ በሚገኙ ልዩነቶች ላይ ልዩነቶችን እንዲከፍሉ የተደረገበት በዛ ሂደት ደግሞ የወንጀል ኬዝ ያለባቸውን ለይቶ ለኢንተለጀንስ ዳይሬክቶሬት በማስተላለፍ ህግ ጥሶ የተገኙ አካላት እንዲቀጡ የተደረጉበት አግባቦች አሉ። በርካታ ግብር የሚሰውሩ የሚያጭበረብሩ ደረሰኝ የማይቆርጡ ሂደቱን ወደ ፍርድ ቤት በመውሰድ ክስ በመመስረት ጉዳያቸው በፍርድ ቤት እየታየ ወደ ቅጣት ውስጥ እንዲገቡ የተደረገበትና የፍርድ ቤት ውሳኔ እንዲያገኙ የተደረገበት ነው። ሌሎቹ ደግሞ አስተዳደራዊ ቅጣት የሚያስፈልጋቸውን አስተዳደራዊ ቅጣት እየቀጣን በሁለቱም በኩል በማስተማሩም የህግ ተገዥነቱንም ከፍ ማድረግም ስራዎች እየተሰሩ ነው የሚገኙት። ድሬዳዋ ካቀደው እቅድ ወደ ስኬት ደረጃ ላይ ያደረስንበት ነው። አሁን ላይ እስከ 11 ወር አፈጻጸማችን እስከ 93% ድረስ የደረስንበት ነው። እንግዲህ አንዱ የንቅናቄው የፈጠረው ነው ብለን እናምናለን። ሁለተኛም ደግሞ ግንዛቤያችንም የተሰሩት ስራዎችም ህብረተሰቡ ልብ ውስጥ ሰርጸው እየገቡ ነው የሚልም እይታ አለን። በሌላ በኩል ደግሞ ተጠያቂነት ነው። ሰው በሁለቱም ተጠያቂነቱም ለካ ይሄም ያስጠይቃል። ጓደኛው ሲታሰር ሲጠየቅ ሌላውም ደግሞ እየተማረ የሚመጣበት ከዛ እጃቸውን የሚሰበስቡበት ኪሳቸው ውስጥ የሚሰውሩ የሚያጭበረብሩ በሐሰተኛ ደረሰኝ የሚያቀርቡ ሰዎች እነሱ አሁን ምንድነው ወደ ትራክ ውስጥ የገቡበት። በእያንዳንዱ በምናደርገው አገልግሎት አሰጣጡ ላይ በፊት ከነበረው በተሻለ ሁኔታ ለምሳሌ በዘመናዊ መልኩ አሁን ወደ ኢፋይሊንግ እና ወደ ኢፔመንት ስርዓትም እየገባን ያለ ነው። የተለያዩ አገልግሎቶችንም በኦንላይን የመስጠት ሂደት ላይ ስላለ እዛ ውስጥ ግብር ከፋዩ የምንሰጠውን ግንዛቤ አይቶ የህግ ማስከበሩ ስራ ደግሞ በሚዲያም እየተገለጸ ስላለ ፕላስ ደግሞ በአካልም የሚሰሩ እንቅስቃሴዎችን በማየት ወደ ህግ የሚገቡበት አግባብ ወደ ትክክለኛው መስመር የሚገቡበት እንደ እንትን የምናየው አንዳንዴ ውሳኔዎች ላይም ልዩነቶች እየቀነሱ የመጡበት አግባብ አለ። ቀጣዩ ደግሞ መርሃ ግብር የማስጀመሪያ በይፋ ተከፍቷል። ይህን አስመልክቶ ያው እንደተባለው በየተዋረድ ያሉትን በዚህ አመት ያጋጠሙ ችግሮች አሉ፣ ድክመቶች አሉ። እነሱን ለቅሞ በማውጣት በተዋረድ ቀጣይ ላይ ደግሞ ምን መስራት አለብን የሚለውን ቀጣይ አቅጣጫዎች ሁሉም በየልኩ እየወሰደ እየገመገመ የ2016 ማጠቃለያ ላይ የነበሩትን አፈጻጸሞች በልኩ አይቶ በመገምገም እቅድ ዝግጅቱ ጥሩ ነበር ወይ የሚለውን አፈጻጸሙን አይተው ቀጣይ ደግሞ ለቀጣይ የሚጠቅመንን ጠንካራ ጎን በመውሰድ ደካማ ጎኑን ደግሞ በማሻሻል የቀጣይ አቅጣጫ እያስቀመጥ የምንሄድበት አግባብ ነው የሚኖረው። በቀጣይ እያንዳንዱን ችግሮች ምንድን ናቸው፣ የት ጋ ነው አሁን ከገቢ አሰባሰባችን ላይ የሚገጥመን
ያምናውን መድገም ሳይሆን አምና ላይ ያልተሰሩት ምንድናቸው ብሎ መለየት ያስፈልጋል። ሁለተኛ ደግሞ ለውጥ የመጣበትና ለውጥ ያልመጣበትን የበለጠ ለውጥ ልናመጣበት የምንችልበትን መስራት፣ ለምሳሌ ታክስ መረብን የማስፋት፣ የህግ ተገዥነቱን አጠናክሮ የመሄድ፣ ሀሰተኛ ደረሰኞች ላይ በትኩረት መስራት ያስፈልጋል። ግብር ለሁሉም ክብር፣ ግብር ለዜጎች ክብር።